ሰላም የተከበራችሁ ውድ አድማጮች፣ አመለ ዘውድ የምትፈልገውን ነገር ለመጠየቅና አሳዳጊዎቿ ማወቅ አለባቸው ብላ የምታስበውን ነገር በደብዳቤ መግለጿን ቀጥላለች። አመለ ዘውድ ወንድሟ በጣም ይናፍቃታል። አምልጣ ወጥታ ለመሄድ ሞክራም አልተሳካላትም። ወንድሟን ሄዳ መጠየቅ እንደምትፈልግም በደብዳቤ ጠይቃለች። ይፈቀድላት ይሆን? እስኪ አብረን እንከታተለው። ያልተኖረ ልጅነት፣ ደራሲ ኢዮብ ጌታውን፣ ክፍል 27 ቀጥሎ ይቀርብላችኋል። ጆሮ ላይ የሚሰካው ማዳመጫ እንድታገኝ የረዳት የአሜሪካዊቷ ሲንዲ ማኪኒ ልጅ ጄሰን ማኪኒ በኮሎራዶ ግዛት ፎርት ኮልሰን በተባለ ከተማ በአንድ ትምህርት ቤት ሳይንስ አስተማሪ ነበር። እናቱ ስላመለ ዘውድና ስለሌሎች ህፃናት ከነገሩት በኋላ ለስድስት ወራት የገንዘብ እርዳታ በአመለ ዘውድ ስም ለድርጅቱ ሰጠ። ከሚያስተምራቸው ከስድስተኛ እስከ ስምንተኛ ክፍል ከሚማሩ ልጆች ጋር ደብዳቤ እንድትጻጻፍም ሁኔታዎችን አመቻቸላት። አመለ ዘውድ አሜሪካዊ የብር ጓደኞቿ የሚጽፉት እንግሊዘኛ በደንብ ባይገባትም በስሜት ታነባዋለች። በእንግሊዘኛ የተጻፈላትን አንብበው በመተርጎምና እሷ በአማርኛ የጻፈችውን መልስ በእንግሊዘኛ በመጻፍ ክብነሽና ሌሎች የቢሮ ሠራተኞች እንዲሁም አንዳንድ በጎ ፈቃደኞች ይረዷታል። በጣም የምወድሽ እናቴ ገነት፣ እንደምን ነሽ? እኔ ኢየሱስ ይመስገን በጣም ደህና ነኝ። ገንዬ፣ ትናንትና የጻፍኩልሽ ደብዳቤ ደረሰሽ? ዝም ብዬ ነው የጻፍኩልሽ፣ ለሰላምታ ነው። ገንዬ በእናት ሲድነቃቸው እናንተ ጋር ሲመጣ እኔም የጠዋት ስለሆኑ ከሰዓት ቢሮ ልምጣ። ለመሰለሽ የሆነ ነገር ለማድረግ ነው። ስለ ደብዳቤ ነው ለመጻፍ፣ በእንግሊዘኛ ነው። ለይርኔ ንገሪውና ልምጣ። ሕፃናት ሲመጡ ክብነሽን እንፈልጋታለሁ፣ ነይና እንጽፋለን ብላኝ ነው። ስለዚህ እባክሽ ልምጣ። በጌታ የምወድሽ ልጅሽ አመለ ዘውድ ነኝ። ለአንዳንዶቹ የብዕር ጓደኞቿ ራሷ በእንግሊዘኛ ልትጽፍላቸው ትሞክራለች። ደብዳቤ መጻፍ ከማንበብ ቀጥሎ ዋና የጊዜ ማሳለ ከብዕር ጓደኞቿ ጋር መጻጻፍ ያስደስታት ነበር። ለብዙዎቹ የብዕር ጓደኞቿ በጻፈችላቸው የመጀመሪያ ደብዳቤዎች ላይ ራሷን ስታስተዋውቅ ሦስቱንም ወንድሞቿን ጠቅሳለች። ስለ ዕድሜያቸው ስትጽፍ የራሷን 10፣ 11፣ 12 ወይም 13 ሊሆን እንደሚችል ነው የምትነግራቸው። በተወሰኑት ደብዳቤዎቿ ላይ የወንድሞቿን ዕድሜ እንደማታውቀው ገልጻለች። የራሷን ዕድሜ ዝቅ የምታደርገው የብር ጓደኞቿ በ12ና በ13 ዓመታቸው የ7ና የ8ኛ ክፍል ተማሪዎች መሆናቸው፣ እሷ ግን ገና የ3ኛ ክፍል ተማሪ መሆኗ ስለሚያሳፍራት ይመስላል። የብር ጓደኞቿ ጤነኞችና ከሕፃንነታቸው ጀምሮ የተመጣጠነ ምግብ እየበሉ ስለኖሩ ሰውነታቸው ከእሷ ጋር ሲነጻጸር ግዙፍ ሆኖ ስለሚታያት እሷ ኮስማና ሆና የእነሱ ኩያ ወይም ታላቅ መሆኗ ግራ ስለሚያጋባትም ሊሆን ይችላል። በየትኛውም ደብዳቤዋ ከኤችአይቪ ጋር እንደምትኖር አልጻፈችም። ወላጆቿን ማጣቷን ግን ለአንዳንድ የብዕር ጓደኞቿ ጽፋለች። ውድ ሎውራ፣ ለእኔ በመጻፍሽ ደስ ብሎኛል። ከእናንተ ጋር ብዙ ልጆች ጽፈውልኛል፣ እስቲከርም ልከውልኛል። በዚህም በጣም ደስ ብሎኛል። እኔ ድመት አለችኝ፣ ስሟ ውሮ ይባላል። ሌላም ስም አውጥቼላት ነበር፣ አታውቀውም። የሰጠችኝ ጓደኛዬ ናት። ድመቷ ሕፃን ናት። እኔ ስፖርት እወዳለሁ፣ እግር ኳስ እጫወታለሁ። አንቺ በጣም ቆንጆ ነሽ። ክሌርም በጣም ቆንጆ ናት። ጸጉርሽ እንደ ኢትዮጵያ ነው። በቃ በጣም ቆንጆ ነሽ። እኔ ሁለት ወንድሞቼ፣ አንዱ 8 ዓመቱ ይመስለኛል፣ የእኔ 11 ነው። የትንሹ 5 ይመስለኛል፣ ግን በደንብ አላውቀውም ዕድሜያቸውን። ማንበብ እወዳለሁ። በአብዛኛው የማነባው መጽሐፍ ቅዱስ ነው። ስላመመኝና ፈተናዋ የትምህርት ስለነበረብኝ ነው ቶሎ ያልጻፍኩላችሁ። ለሁሉም ይቅርታ ብለሽ ንገሪያቸው፣ ለሚጽፉልኝ በሙሉ። ጓደኛሽ አመለ ዘውድ ግርማ።
ብዙ ጊዜ በድራማና ሙዚቃ ዝግጅቶች ላይ ኢትዮጵያን እንዲወክሉ የሚደረጉ መልከ መልካም ሴቶች ጸጉራቸው ረጅም ስለሆነ ይሆን ጸጉርሽ እንደ ኢትዮጵያ ነው ያለችው? አመለ ዘውድ ለአንድ ብዕር ጓደኛዋ በጻፈችው ደብዳቤ እዚህ ህይወት አስደሳች አይደለም ግን እግዚአብሔር ስለሁሉም ነገር ይመስገን ብላለች። ለዲዮንስ ሚስ በጻፈችው ደብዳቤ ደግሞ ስለ ራሷና ቤተሰቦቿ እንዲህ ጽፋለች። ኢትዮጵያ ውስጥ በአንድ ህጻናት ማሳደጊያ ድርጅት ውስጥ እኖራለሁ። ሁለቱም ወላጆቼ ሞተዋል። ከሁለት ወንድሞቼ ጋር ነው የምኖረው። ጎበዝ ተማሪ ነኝ። ጥሩ ውጤት አለኝ። ሽልማት ተሰጥቶኛል። ይህ ነበር ክሌር ለምትባለው ጓደኛዋ ሩጫ ደስ ይለኛል ግን ስለሚያመኝ በፍጥነት መሮጥ አልችልም ብላ ጽፋለች። ለሳንድራ ፎንታኒ በጻፈችው ደብዳቤ ደግሞ ትምህርት ቤት ለመሄድ ያላትን ጉጉት፣ ትምህርት ቤት ልትሄድ ስትል ተዘነበ እንደምትናደድ ጽፋላታለች። ለኤልዛቤት ያንግ በላከችው ደብዳቤ ፎቶግራፍ አንሺ መሆን እንደምትፈልግ ጽፋለች። ለወንድሞቿ ያላትን የእናትነት ስሜት ከደብዳቤው ማስተዋል ይቻላል። ውድ ኤልዛቤት እንደምን ነሽ? ስሜ አመለ ዘውድ ግርማ ይባላል። 10 ዓመቴ ነው። የ3ኛ ክፍል ተማሪ ነኝ። የምወደው የትምህርት አይነት እንግሊዝኛ፣ አማርኛ፣ ሳይንስ፣ ሌሎቹንም የትምህርት አይነት እወዳለሁ። እኔም የተለያዩ እንስሳትን መሳል እወዳለሁ። ስፖርት በጣም እወዳለሁ። ሩጫና እግር ኳስ እወዳለሁ፣ እጫወታለሁ። ቴኒስ መጫወት ፈልጋለሁ ነገር ግን እኛ እናገኝም። አዎ፣ ፎቶግራፍ ማንሳት ፈልጋለሁ። ከወንድሞቼ ጋር ቢሆን ስለ ታሪካችን ማለትም ስናጠና፣ ስንጸልይ፣ ስንዘምር፣ ስንጫወት፣ ወንድሞቼ አባት ወይም እናት ስለሌለን እኔ እነሱን አስደስቼ ሲያድጉ ፎቶውን ማስታወሻ እንዲሆናቸው ስለማስብ ነው። በተጨማሪ በኢትዮጵያ ስላሉ ነገሮች ፎቶ አንስቼ ልልክልሽ አስቤያለሁ። ካሜራ ፊልም የለኝም፣ ቢኖረኝ በጣም ደስ ይለኝ ነበር። ፎቶ ማንሳት ችሎታዬ እንዲሆን እመኛለሁ። ፎቶ ማንሳት አሁንም እችላለሁ። የምወደው የምግብ አይነት ዳቦ በሻይና በወተት እንጀራ በስጋ ወጥ ነው። ፎቶውና ምስሉ ደርሶኛል። በጣም ነው የምወደው። መልክሽ በጣም ቆንጆ ነው። ጸጉርሽ ረጅም ነው። እኔ ረጅም ጸጉር እንዲኖረኝ ፈልጋለሁ። ቀሚስ የምወደው በጣም የምታምር የጅንስ ቀሚስ ከና ለባበሷ አጠር ያለ ነው ፍላጎቴ። አንቺም የለበሽው በጣም ያምራል። አስታውሰሽ በመላክሽ በጣም አመሰግናለሁ። ያንቺው አመለ ዘውድ ግርማ። የብዕር ጓደኞቿ በሕይወታቸው የሚያጋጥማቸውንና ወደፊት ምን መሆን እንደሚፈልጉ ይጽፋሉ። ጃሮድ የተባለው ጓደኛዋ የሚከተለውን ደብዳቤ ጽፎላት ነበር። ውድ አመለ ዘውድ፣ ሃይ፣ ስሜ ጃሮድ ይባላል። ፎርት ኮልሰን ኮሎራዶ ውስጥ በቅዱስ ዮሴፍ ትምህርት ቤት የ9ኛ ክፍል ተማሪ ነኝ። ትምህርት ትወጃለሽ? እኔ የቤት ሥራ የሚባል ነገር ከመጥላቴ በስተቀር ትምህርት ደስ ይለኛል። የምወደው የትምህርት አይነት ቪዲዮ ቴክ ነው። በዚህ ትምህርት ስለ ትምህርት ቤት ዜና መሳይ ነገሮች ሰራልድም። አንዳንድ ጊዜ ከባድ ነገር ይሆንብኛል። መቀለድ እወዳለሁ። በቴሌቪዥን የኮሜዲ ዝግጅቶችን ማየትም ደስ ይለኛል። ፎቶግራፍ ማንሳት እንደምወድ ገምታለሁ፣ ምክንያቱም ሳድግ ፊልም መስራት እፈልጋለሁ። እኔ በጣም የሚያወሩ ወይም ለፍላፊ ሰዎች አልወድም፣ ሊያናድዱኝም ይችላሉ። ከዚህ በተጨማሪ እኔ በአብዛኛው አድማጭ ነኝ። ጥሩ ሰው ትመስያለሽ። ሁሉም ሰው ሳይወድሽ አይቀርም። እኔም መሸነፍ እጠላለሁ። ማሸነፍ በጣም የተሻለ ነው። እኔም ማንበብና መጻፍ እወዳለሁ። በማንበብና በመጻፍ አዳዲስ ዓለማትን ማሰስ ትችያለሽ። ያንቺው ጃሮድ። ይህ ነበር አመለ ዘውድ ለዚህ የጃሮድ ደብዳቤ የጻፈችው መልስ የሚከተለው ነው። ሄሎ፣ ስሜ አመለ ዘውድ ይባላል። የአፍሪካ በኤችአይቪ ወላጆቻቸውን ያጡ የሕፃናት የእንክብካቤ ፕሮጀክት ኢትዮጵያ ውስጥ የ3ኛ ክፍል ተማሪ ነኝ። ትምህርት በጣም ነው የምወደው።
የቤት ስራ መስራት በጣም ጎበዝ ያደርጋል። የቤት መስራት ካልፈለክ ትምርት ቤት ሆነክ የቤት ስራ መስራት አለብህ። ካልሰራን እኛ ጋር ቅጣት አለ። በቪዲዮ መማር እኔ ምፈልጋለሁ ግን አንማርም። በብላክቦርድ በሬዲዮ ነው የምንማረው። እኔ እንግሊዘኛ ትምህርት ይገባኛል እወዳለሁ። ሂሳብን እኔ አልወደውም። እኔም በቲቪ ተረቶችን የሚያስቁ ነገሮችን መከታተል እወዳለሁ። ፎቶግራፍ እኔም በጣም እወዳለሁ። ያንተን ፎቶ ላክልኝ። እኔም ፎቶ የሚያነሳኝ ካገኘው ልክልሃለሁ። እኔም ፊልም ለመስራት እጓጓለሁ። ሳድግ አብረን የምንፈልገውን አይነት ፊልም እንሰራለን። እኔም ብዙ የሚያወራ ሰው አልወድም። ብዙ ከማውራት ጥቂት መስራት ይጠቅማል የሚል ጽሑፍ አውጥቻለሁ። እኔ ጥሩ የሆንኩት በአባትና በእናት ማጣት ነው። እንደፈለግኩ ሳይሆን ጥሩ ሆኜ ማደግ ነው የመረጥኩት። አንተም ጥሩ ሁን፣ እግዚአብሔርም ይወድሃል። ማሸነፍ የኔም ነው፣ መሸነፍ ግን አይደለም። ከላይ ካነበብነው የጃሮድ ደብዳቤ አመለ ዘውድ ቀደም ብላ እንደጻፈችለት መገመት ይቻላል። አመለ ዘውድ ምናልባት ለበርካታ ልጆች ስለምትጽፍ ለጃሮድ እንደጻፈችለት ረስታ ሊሆን ይችላል። በዚህ ደብዳቤ ደግማ ራሷን ለማስተዋወቅ የፈለገችው ጃሮድ የጻፈላት መልስ ባይገኝም እሷ በጻፈችለት ሌላ ደብዳቤ ምክር መስጠቷን ገፍታበታለች። ውድ ጃሮድ፣ በደብዳቤ በመደሰት እኔም ደስ ብሎኛል። እኔ መስራት የምፈልገው የፊልም አይነት በጥሩ አበቦች መካከል መዝሙር ከፊልም ጓደኞቼ ጋር መዘመር ነው። አክሽን በሞተር ሳይክል ላይ መስራት ፈልጋለሁ። ግን ድብድቡን አልወደውም፣ ያስፈራኛል። ያንተ ከጓደኞች ጋር መዘነጥና ፊልም ማየትን ወድጃለሁ። ግን ጥሩ ጓደኛ ሊኖር ይገባል። የምታየው ፊልምም ትምህርት ሊኖርበትና ለአንተ የሚሆን መሆን አለበት። ያንተ ጓደኛ በጣም የምታነብ መሆኗን ገልጸልኛል። ግን ማንበብ ለአንተም በጣም ጠቃሚ ነው። የሀገር መሪ እኮ ብዙ ንባብ ካላነበበ ማስተዳደር አይችልም። ስለዚህ በተቻለ መጠን በትንሽ ጊዜ ማንበብ ልመድ ብዬ የምመክርህ እህትህ ነኝ። በል ደህና ሁን፣ መልካም ጊዜ እመኝልሃለሁ። እግር ኳስ ጨዋታን እወዳለሁ። ቤተሰቦችን በሙሉ እወዳለሁ። ይል ነበር። በዚህ ደብዳቤ ብቻ ሳይሆን በሌሎችም ደብዳቤዎች እግር ኳስ መጫወት እንደምትወድ ገልጻለች። በሕፃናት ማሳደጊያው ያሉ ልጃገረዶች እግር ኳስ ይጫወታሉ። የሕፃናት ማሳደጊያው የራሱ የወንዶች ልጆችና የልጃገረዶች የእግር ኳስ ቡድኖች ያሉት ሲሆን አልፎ አልፎ ከግቢ ውጪ ከሌሎች ቡድኖች ጋር ይጋጠማሉ። አመለ ዘውድ ከከፋ የጤና ችግሩ አንጻር አዘውትራ ባትጫወትም ብዙ ባትሮጥም አንዳንድ ጊዜ የሕፃናት ማሳደጊያው ግቢ ውስጥ ኳስ መጫወት ያስደስታት ነበር። አመለ ዘውድ ብዙዎቹን የሚያስደንቅ በራስ መተማመንና ድፍረት ነበራት። የተለየ ምክንያት ከሌለ በአመት አራት ጊዜ በሚዘጋጅ የቤተሰብ ቀን ካልሆነ በስተቀር በሕፃናት ማሳደጊያው ያሉ ሕፃናት ቤተሰብ በየጊዜው እንዲጎበኟቸው አይፈቀድም። ቤተሰብ የሚባሉት አክስት፣ አጎት፣ አያት የመሳሰሉት ሲሆኑ በአብዛኛው ልጆቹን ለማሳደግ አቅም የሌላቸው ናቸው። ድርጅቱ ለልጆቹ የሚያስፈልጋቸውን ምግብ፣ ልብስና የትምህርት መሳሪያዎች ለመርዳት ነፃ የሕክምና አገልግሎት ለመስጠት ዝግጁ ቢሆንም ልጆቹ አድሎና መገለል በጎረቤትና በአካባቢያቸው ሰዎች እንዳይደርስባቸው ስለሚሰጉ አንዳንዶቹም ከግንዛቤ ማነስ ቫይረሱ ሊተላለፍብን ይችላል ብለው ስለሚፈሩ ልጆቹን ለማሳደግ ፈቃደኛ ያልሆኑ ናቸው። የቤተሰብ ቀን በአመት አራት ጊዜ ብቻ እንዲሆን የተወሰነው አዘውትረው በቤተሰብ የሚጎበኙ ልጆችን እያዩ ቤተሰብ የሌላቸው ወይም በተደጋጋሚ በዘመድ የማይጠየቁ ልጆች ስሜታቸው እንዳይጎዳ በሚል ነው። ዘመድ የሌላቸው ልጆች እንዲጎበኙ ድርጅቱ እንደ ሥጋ ዘመድ ሆነው የሚጎበኟቸው በጎ ፈቃደኞችን
በዕለቱ እንዲገኙ ይጋብዛል። የቤተሰብ ቀናት በሕፃናቱ ዘንድ በጉጉት የሚጠበቁ ናቸው። በአንድ ቤተሰብ ቀን እነዚህ ዘሮ ማርታን መጡ። አመለ ዘውድ ላለመምጣታቸው ምክንያት የድርጅቱ የአስተዳደር ሠራተኞች ድክመት መሆኑን በደብዳቤ እንዲህ ተችታለች። ይድረስ በጣም ለመወድሽ እናቴ ማሚ ስድሴ፣ ለጤናሽ እንደምን አለሽልኝ? እኔ ኢየሱስ ይመስገን በጣም ደህና ነኝ፣ ጤንነቴም ጥሩ ነው። ግን ፀሐዩ ሲያቃጥለኝ አፍንጫዬን እየነሰረኝ ብቻ ነው። በሌላውም ነገር ጥሩ ነው፣ ለሁሉም ኢየሱስ ያውቃል። ማሚ ስድሴ፣ የጻፍኩልሽ ደብዳቤ ደርሶሻል አልደረሰሽም? ከደረሰሽ ለምን ዝም አልሽኝ? እመጣለሁ ብለሽኝ ነበር፣ ከቤተሰብ ቀን በኋላ ላየውሽም። በብዙ ነገር ደስተኛ ባልሆንም ጌታ ያውቃል። አሁን ይቅርታ፣ ለመጻፍ ከፈለግኩት እየወጣው ነው። የመጀመሪያውን የጻፍኩልሽን መልስ ለምን አልሰጠሽኝም? ቤተሰቦቻችንስ የሚመጡት መቼ ነው? ለቤተሰቦች ስልክ ሲደወል ለእኛ ቤተሰብ ግን አልተደወለም። ለምን አልደወላችሁም? እኔ ከሌለው ሰው ልካለው ብለዋል። የሚነበብ ደብዳቤ ማለትም ስለ እኔና ስለ ቤተሰቤ ጽፌልሽ ነበር። ሳነበው ያስለቅሰኛል። ስለዚህ ኢየሱስ ያውቃል ብዬ ቀደድኩትና መጸለይ ጀመርኩ። ባልሆነ ነገር ብጎዳም የሰው ልብ የሚያይ አምላክ ሁሉንም ነገር ይየው። ግን ቤተሰባችን ቢመጡ ደስ ይለኛል። አመሰግናለሁ፣ በዚህ ይብቃኝ። ኢየሱስ አያዳላም፣ ሁሉንም ይወዳል። ኢየሱስ ጌታ ነው። ባይ ባይ። ኢየሱስ በነገር ሁሉ ከሁላችን ጋር ይሁን። አሜን። አመለ ዘውድ በትምህርቷ ጎበዝ ናት። ለነገሩ እንኳን አሁን እሷ ብዙ መራራት ሳይኖርባት የጣምና የላመ ምግብ ተዘጋጅቶ እየቀረበላት፣ ገና በፊት እናቷና ወንድሞቿን የመንከባከብና የመመገብ ኃላፊነት በሕፃንነት ትከሻዋ ለመሸከም በተገደደችበት ወቅትም በትምህርቷ ውጤታማ ነበረች። ደብተሮቿን በማጥናት ላይ ብቻ የምታተኩር ተራ ተማሪ ግን አልነበረችም። ጥሩና አስተዋይ አንባቢ እንደሆነች ደብዳቤዎቿ ምስክር ናቸው። በጆሮዋ ችግር ምክንያት ከሰው ጋር የበለጠ ለመግባባት የጀመረችው ደብዳቤ አዘውትሮ የመጻፍ ልምድ ከንባብ ፍቅሯ ጋር ተደምሮ ራሷን በጽሑፍ በደንብ መግለጽ እንድትችል የረዳት ይመስላል። ለማግኘት አትችልም ነበር እንጂ ከመጽሐፍ ቅዱስ በተጨማሪ ልቦለዶችና ሌሎች የሥነ ጽሑፍ ሥራዎችን የማንበብ ዕድል ቢኖራት ምናልባት የተሻለ የቃላት አጠቃቀምና አገላለጽ ከደብዳቤዎቿ ማስተዋል በተቻለ ነበር። ደብዳቤዎቿ ለምትጽፍላቸው ሰዎች ፍቅሯን፣ ደስታዋን፣ ቁጣዋን፣ ሐዘንና ጭንቀቷን የምትተነፍስባቸው፣ ከንግግር የበለጠ አንጀቷን የምታርስባቸው የስሜት መግለጫዎቿ ናቸው። በእርግጥም ደግሞ ነገርን ደጋግሞ ማንበብ ስለሚቻል ከእሷ ደብዳቤ የሚደርሳቸው ሰዎች ስሜትና ፍላጎቷን ማስተላለፍ የፈለገችውን መልእክት የበለጠ ይረዱላታል። የእጅ ጽሑፏ በምትጽፍበት ጊዜ እንደሚያንዣብባት የስሜት ድባብ ከደብዳቤ ደብዳቤ የተለየ ነው። ጥልቅ ፍቅሯን የምትገልጽባቸውን ደብዳቤዎች ቀጥ ባሉ፣ ለዓይን በሚማርኩ፣ ለማንበብ በሚጋብዙ ውብ ፊደላት ትጽፋቸዋለች። ጊዜ ካላት የተለየ ቀለም በምትቀባቸው የአበባ ስዕሎች ታሸበርቃቸዋለች። የልብ ቅርጽን እንደ ፍቅር መግለጫ ትጠቀማለች። በቁጣ ስትጽፍ የእጅ ጽሑፏ ወደ አንድ ጎን ገደድ ይላል። ፊደሎቹንም ተለቅ ተለቅ ያሉ ታደርጋቸዋለች። በፍጥነት የምትቸከችካቸው ይመስላሉ። በደስታ ስሜት ተውጣ ስትጽፍ እንደ ጸሎት መጽሐፍ ሰማያዊና ቀይ ብዕሮችን እየቀላቀለች ደብዳቤዎቿን አሽጎርጉራ ታሳምረዋለች። ታማ የምትጽፋቸው ደብዳቤዎች ደግሞ ፊደሎቻቸው ከፍ ረዘም ሰፋ ብለው ይታያሉ። አመለ ዘውድ ከትምህርት ቤት መቅረት አትወድም። ሕመሙ አልጋ ላይ የሚያውልና ከባድ ካልሆነ በስተቀር እያመማት እንኳን ትምህርት ቤት ትሄዳለች። ደብተሮቿንም አዘውትራ ታጠናለች።
ግንቦት ወር 1997 ዓመተ ምህረት ላይ ግን ህመሟ ጸንቶ ትምህርት ቤት መሄድ አቃታት። ለመታከም ሆስፒታል መተኛት ነበረባት። የሚከተለው ደብዳቤ ዘውዲቱ ሆስፒታል በተኛችበት ጊዜ ሲዲሴ ሆስፒታሉ በር ላይ ሆና የጻፈችላት ነው። ውዳ መለዘውድ ላይሽ መጥቼ አንዴ ተኝተሻል አንዴ ደግሞ አላስገባሉኝ። በጣም አዝናለሁ። ቢሮ እየመሸብኝ ነው። ነገር ግን ሁሌም ጸልይልሻለሁ። ለነገሩ ስለ ልጆቼ ስለ ሁላችሁም ሁሌም ጸልያለሁ። ሆነ ቀጠሮ ስላለኝ ሰዓቱ ረፈደ። ከዛ ደግሞ ልትወጪ ስለሆነ ቤት መጣለሁ። አሁን የበለጠ ጌታ እንዲፈውስሽ ጸልያለሁ። ግን አመለዘውድ አትጨነቂ። ጭንቀት ራሱ አንዱ መንስኤ ነው። ደግሞ መጨነቅ የሚለውጠው ነገር እኮ የለም የኔ ልጅ። ሁሉን ለሚችለው በእርሱ ለሚያምኑ ማሰብ መብሰልሰልና መጨነቅ የሰይጣን ማታለያ ነው። በኃያሉ ኢየሱስ የሚያምኑ ሁሉን ለእርሱ በማስረከብ ማረፍ አለባቸው። ሸክም የበዛባችሁ ወደ እኔ ኑ በእኔም ረፉ ይላል። ስለዚህ በእሱ ላይ ረፊ። ሌላ ደግሞ የቤተ ክርስቲያኑን ጉዳይ ስመጣ እንነጋገራለን። በደንብ ሲሻልሽ ብንነጋገርስ አይሻልም? ለማንኛውም ቅዳሜ ከእናንተ ጋር ፕሮግራም ስላለ እዛው ላለውና እናወራለን። እስከዛው ግን የኔ ቆንጆ ራስሽን አታስጨንቂ፣ አትረብሺ። ለማንኛውም ቻው። ጌታ ይባርክሽ። ካንቺ ጋር ይሁን። ያንቺ ማሴ ይል ነበር። አመለ ዘውድ በሆስፒታል ስትረዳ ቆይታ ወደ ህፃናት ማሳደጊያው ተመለሰች። ግን አሁንም ካልጋ መነሳትና መንቀሳቀስ ከበዳት። ተኝታም ሻል ያላት ሲመስላት ደብተሮቿን ከማገላበጥና ከማንበብ ግን አልቦዘነችም። ከደብተሮቿ ጎን ለጎን መጽሐፍ ቅዱስ ታነባለች። መጽሐፍ ቅዱስ ስታነብ የምትድን ይመስላት ነበር። በእጇ መያዝ ባትችልም እንኳን መጽሐፍ ቅዱሱን ግርግዳስ ደግፋ ታነባለች። ተክታ ትጸልይም ነበር። በዚህ ሁኔታ ውስጥ እያለች የፈተና ጊዜ ደረሰ። አመለ ዘውድ ስታስበው በሚቀጥለው ዓመትም ሶስተኛ ክፍል ልትማር ነው። ሶስተኛ ክፍልን 4 ዓመት ልማር? እንደዛም አይሆንም ብላ አሰበች፣ በቁጭት ከንፈሯን እየነከሰች። ገና ኮተቤ ከእናቷ ጋር ስትኖር ሶስተኛ ክፍልን በብቃት ተምራ ወደ 4ኛ ክፍል አልፋ ነበር። ቡታጅራ ለሁለተኛ መንፈቅ ዓመት ትምህርት ስለነበረ የደረሱት ሶስተኛ ክፍል መግባቷ ግድ ሆነ። በህመም ምክንያት ሴሚስተሩን አልጨረሰችም። አሁን ያለችበት የሕፃናት ማሳደጊያ ድርጅቱ እንደ አዲስ ተቋቁሞ ትምህርት እንዲቀጥሉ ሲወስን ወደ 4ኛ ክፍል ማለፏን የሚጠቁም የትምህርት ማስረጃ በእጇ አልነበረም። የትምህርት ማስረጃ የሌላቸው ልጆች ተፈትነው ወደሚመጥናቸው ክፍል እንዲገቡ ነበር የተወሰነው። አመለ ዘውድ ትምህርት አቋርጣ ስለቆየች ለ4ኛ ክፍል የተዘጋጀው ፈተና ሊከብዳት እንደሚችል ስለታሰበ ለ3ኛ ክፍል የተዘጋጀውን ፈተና እንድትወስድ ተወሰነ። እሷም አልተቃወመችም። ፈተናውን አልፋ 3ኛ ክፍል ገባች። ያለፉትን 8 ወራት ከህመሟ ጋር እየታገለች ትምህርት ቤት ተመላልሳለች። አመቱ ማለቂያ ላይ ግን ብትታገልም ትምህርት ቤት ተመላልሶ መማር የሚያምለጨልጭ ገደል እንደመውጣት አዳጋች ሆነባት። አልቻለችም። ህመሟ አሸንፏት የአልጋ ቁራኛ ሆነች። አመለ ዘውድ ለሌላ 4ኛ ዓመት 3ኛ ክፍልን መማር በጭራሽ አልፈለገችም። ቢያማትም ለመፈተን ወሰነች። አብሮ አደጎቿን እነሙሻን እነፋይልን አሰበች። ካልወደቁ እነሱ 8ኛ ወይም 9ኛ ክፍል ይደርሳሉ። እሷ ግን ብሩህ ጭንቅላትና ከፍተኛ የመማር ፍላጎትና ጉጉት እያላት ታማሚ ስለሆነች በሰላም መማር አልቻለችም። ይህ ዕጣ ፈንታዋ ብዙ ጊዜ ያሳዝናታል። ተምራ ትልቅ ደረጃ ላይ የመድረስ ለቤተሰቦቿ አለኝታ ከመሆን አልፋ እንደ እሷ ወላጆቻቸውን ያጡ ልጆችን ድርጅት አቋቁማ ለማሳደግ እና ለመርዳት ዓላማ ነበራት።
ውድ አድማጮች ክፍል 27ን በዚህ ጨረስኩ። በክፍል 28 እና በመጨረሻው ክፍል እስከምንገናኝ ሰላም ቆዩኝ።